ሰላም ጤና ይስጥልኝ ክቡራትና ክቡራን የብሬክስ ሀበሻዊ የፌስቡክ እና ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ይበልኝ። ሁሉ ሰላም ሁሉ መልካም ነው። እኔ ያለው እግዚአብሔር የተመሰገነ ይሁን። በመጀመሪያ ይሄንን ቪዲዮ እየተመለከታችሁ ያላችሁ የብሬክስ ሀበሻዊ የፌስቡክ እና የዩቲዩብ ቻናል ተመልካቾች ሼር በማድረግ እንድትተባበሩን በመታምኑት አንድ አምላክ ስም ማጸናችኋለሁ ማለት ነው። እንግዲህ እቺን ስክሪን ላይ የምትመለከቷት እህታችን እንደማንኛውም ሰው ሰርቼ ያልፍልኛል ቀየራለሁ ለወጣለሁ ብላ ስደት ታቀናለች ማለት ነው። ለመጀመሪያ ጊዜ ስደት የተጓዘችበት ሀገር ደግሞ ቤይሩት ነበር። ቤይሩት ሀገር ላይ ኑራለች። ቤይሩት ላይ በተፈጠረው የኢኮኖሚ ማሽቆልቆል ምክንያት ደግሞ ቤይሩት ላይ ስራ በመጥፋቱ ምክንያት ወደ ቱርክ ሀገር ለመጓዝ አሰበች ማለት ነው። ቱርክ ሀገር ላይ ለመጓዝ ባሰበችበት ምክንያት ደግሞ እንዳጋጣሚ ጉዞ ስትጓዝ እጇ ላይ ያሉ ነገሮችን ለምሳሌ እንደ ገንዘብ እና የመሳሰሉ ነገሮችን በእጇን ይዛ መጓዝ ስለማትችል በጣም ከምትወዳት የቅርብ ጓደኛዋን ገንዘብ፣ ዶክመንት እና ወርቅ የመሳሰሉ ነገሮችን ትታ ቱርኪ ላይ ስደርስ እንድትልክልኝ ብላ ከጓደኛዋ ጋር ትተዋለች ማለት ነው። ነገር ግን እቺን እህታችን ቱርኪ ሀገር ላይ ሳትደርስ ተይዛ እስር ቤት ውስጥ ትገባለች ማለት ነው። ሶሪያ እስር ቤት እንደገባች የሰማች ጓደኛዋ ደግሞ የላከቻትም እሷ ናት በነገራችን ላይ። ነገር ግን ሶሪያ እስር ቤት ተይዛ ገብታለች የሚባለውን ነገር እንደሰማች አድራሻዋ ቀይራ ትጠፋለች ማለት ነው። ስለዚህ እቺን እህታችን ደግሞ ባደራ ያስቀመጠችው ዶክመንትም ሆነ ብርም ወርቅም ይዛ ስለተሰወረችባት በዚህ ሰዓት ሶሪያ እስር ቤት ውስጥ እየሰቃየች ትገኛለች ማለት ነው። ከሶሪያ እስር ቤት ውስጥ እንግዲህ መውጣት የምትችልበት ሁኔታ ምንም አይነት ነገር የለም። ገንዘብ የላትም። በእጇ ላይ ምንም አይነት ገንዘብ ስለሌለ ገንዘብ ያስፈልጋታል። ባደራ ያስቀመጠችውን ገንዘብ ስላለ ደግሞ ያንን ገንዘብ ደግሞ ማግኘት አልቻለችም። ምክንያቱም ልጅቷ ተሰውራለችና ምናልባት ቤይሩት ሀገር ላይ የምትኖሩ እቺን እህታችን ስክሪን ላይ የምትመለከቷትን ልጅ የምታውቁ ካላችሁ አድራሻዋን የቀየረችበት ምክንያት የምታውቁት ካላችሁ እባካችሁ አጠያይቃችሁ እቺን እህታችን ከእስር ቤት የምትወጣበትን ሁኔታ አመቻቹ ለማለት እወዳለሁ። በጣም ትልቅ ስቃይ ውስጥ ናት ያለችው። በጣም እያለቀሰች ነው ያለችው። ምክንያቱም ገንዘቡ ብታገኝ ወደ ሀገር ቤት መመለስ የምትችልበት እድልም ሊኖር ይችላልና የዚች ልጅ አድራሻ የምታውቁ ካላችሁ በብሬክስ ሀበሻዊ የፌስቡክ ገጽ ላይ ሜሴንጀር መጥታችሁ እንድታናግሩን ለማለት እወዳለሁ። እስኪ እንዳው እቺን እህታችን ሶሪያ እስር ቤት ውስጥ ያለችው እህታችን የላከችው መልእክት ስላለ መልእክቱን ከራሷ አንደበት አድምጡት። ከብሬክስ ሀበሻዊ ጋር ናና በልዘና ከብሬክስ ሀበሻዊ ጋር ናና በልዘና ነይ ነይ ዘና ነይ በልፈታ ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ ገባ ገባ ብሬክስ ሀበሻዊ ገባ በሉ ብሬክስ ሀበሻዊ ሜዳችሁ ነው ብሬክስ ሀበሻዊ ይመቻችሁ ብሬክስ ሀበሻዊ የወደቀን ብሬክስ ሀበሻዊ ሰው ያነሳል ብሬክስ ሀበሻዊ እያዝናና ብሬክስ ሀበሻዊ ያስተምራል ናና ነይ ነይ ብሬክስ ሀበሻዊ ያንተና ነይ ነይ ብሬክስ ሀበሻዊ ያንቺው ነው ብሬክስ ሀበሻዊ ብሬክስ ሀበሻዊ ብሬክስ ሀበሻዊ ብሬክስ ሁሌም አዲስ። ቻናሉን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። ብሬክስ ሀበሻዊ ሰብስክራይብ ያድርጉ እንዳይረሱ። ሰላም ላንተ ይሁን ወንድሜ ብሬክስ። በጸሎት እባላለሁ። አሁን የምገኘው ሶሪያ እስር ቤት ውስጥ ነው። ይሄ የሚሆነው በመጀመሪያ ሰራ የነበረው ቤይሩት ኖር የነበረው ቤይሩት ነበርኩኝ። ከቤይሩት በሶሪያ ወደ ቱርክ ለመሄድ ስል ነው የተያዝኩኝ እና ይሄ የሚሆነው ጓደኛዬ ናት፣ የቅርብ ጓደኛዬ። በሷ ነው ይሄንን ፕሮሰስ የጀመርኩትኝ። ይሄን ፕሮሰስ በመጀመርበት ጊዜ እሷ ደላላውን ታውቀው ነበር፣ ቤይሩት የሚኖረውን ደላላም እና
ብዙ ሰው እንደላከ በጣም ብዙ ሰዎች እንትን እንዳሉ ፎቶም ድምጽም ማሰምታኛለች እና በስመጣ $2000 እና ለደላላ የሚከፈል $2000 እና የራሴ የምላቸውን እቃዎች እንደ ወርቅ እና የራሴ ዶክመንት ሰጥቻታለሁ። ይሄንን የሰጠዋትኝ ዶክመንት እና ወርቁን የሰጠዋትኝ እሷ እኔ ቱርክ እንደገባሁኝ ወደ ኢትዮጵያ እንደምትሄድ እና ቤተሰብ ጋር ሄዳ እንደምትሰጥልኝ ይሄን ሁሉ ያመንኳትኝ በቅርብ ጓደኛ ቤሩት ላይ ነው የተዋወቅ ነው። ግን ቢሆንም ጓደኛዬ የምላት እሷን ነው። ከኔ ጋርም እቃ ልካለች፣ ካርጎ ልካለች። አባቷም እኛ ጋር ሄደው ነበረ እና በአባቷ ምናልባት አገኛታለሁ በሚል እህቴ አባቷ ጋር ስትደውል ስልካቸው አይሰራም እና እኔ ሶሪያ ላይ 1 ወር ከ15 ቀን ሆኖኛል። 1 ወሩ በጣም ከባድ ነበረ። ማንም ያለውበትን ቤተሰብ ለ1 ወር ያለውበትን አያውቁም። ቤሩት ያሉ ጓደኞቼ ነው እሷ እንደላከችን ስለሚያውቁ ሲደውሉላት ትደርሳለች እያለች ነበረ ለትንሽ ቀናት። ግን ድምጼ በጣም ሲጠፋባቸው ጊዜ ቱርክ ያለው እንደላላ ሲጠይቁት ተይዛለች ነው ያለው ማለት ነው። እንዴት ተይዛለች የተባለ አይደለም ወይ ልጅቷ የት ነው ያለችው ብለው በሚጠይቋት ጊዜ ነው ብሩንም የሰጧትንም ያደራቃ ይዛ የጠፋችው። በስልኳም ያልተደወለ የለም፣ ስልኳም ዝግ ነው። ቤሩት ያለው ደላላ ስልኩ ዝግ ነው፣ አጥፍቷል። ከኔ ብቻ ሳይሆን ከሌሎች ቤሩት ካሉ ልጆች ብር እስከሚሞላላቸው ብላ ብር ተቀብላለች፣ ግማሽ ብር ከሌሎች ልጆችም እና ይሄንን በማድረግ በጣም ነው ያዘንኩትኝ። ምክንያቱም እኔ በረሃ ላይ ነኝ ያለሁት። 1 ወሩ በጣም ይከብዳል፣ በጣም እጅግ በጣም ከባድ ነው። እስር ቤት አንድ እስር ቤት ብቻ አይደለም፣ ሶሪያ ላይ ያለውን እስር ቤት እንዳለ ነው ያሳዩን። 4 ቀን 5 ቀን አንድ ቦታ ከአንድ ቦታ በቃ በረሃ ለበረሃ እንደዚሁ ስንንከራተት ነበረ እና ይሄንን አይታ ማለት የስደትን ነገር ታውቀዋለች። ቢያንስ እንኳን ምን ያክል ተሰርቶ እንደሚመጣ ታውቀዋለች። ምን ያክል ለፍቼ እንደመጣሁት ያንን ብር ታውቃለች። ቢያንስ እንኳን እኔ እዚህ ውስጥ ለመውጣት $1200 ክፈይ ተብያለሁ። ያንን ብር ካልከፈልኩኝ ከዚህ መውጣት አልችልም። ቢያንስ እንኳን ይሄንን ክፈይ ተባልኩትን ወደ ኢትዮጵያ የምሄድበትን ትኬት ብር ስጪኝ፣ ቢያንስ እንደው ከፈጣሪ እንኳን ታገኘዋለሽ። የራሴ ገንዘብ ነው ቤቲ አይደለም። እንደዚህ ውስጥ ታኮኖ የማያውቅ ሰው ሁሉ ነው የሚረዳው እዚህ ውስጥ ማለት ነው። ይረዳሻል ማለት ችግር ውስጥ ነኝ እያልኩሽ ነው ቤቲ። ታውቂያለሽ እስር ቤት እንዳለሁኝ ሰምተሻል። ቤሩት ነው ያለሽው። ኢትዮጵያ ሄዳለሁ ብላ ዋሽታ ሌላ ቦታ ነው የተደበቀችበት ቦታ ማለት ነው። ጓደኞቼ የሚችሉትን ያክል ፈልገዋታል። የምትኖረው ቤሩት አሽረፍዬ ከርመዛይቱን ላይ ትታወቃለች። ሙሉ ስሟ ቤቲ ተሰማ ነው እና እባካችሁ ቤሩት ላይ ያላችሁ እህቶቼ ፎቶዋን አሁን ልክላለሁ ብሬክስ ፎቶዋን አይታችሁ አፈላልጉልኝ እባካችሁን። እኔ እዚህ ውስጥ መቀመጥም መቆየትም አልፈልግም። በጣም ከባድ ከሚባለው በላይ ከባድ ነው እና በቃ በትህትና ነው የምጠይቃችሁ። እባካችሁን አፈላልጉልኝ። ከዚህ ውስጥ ልጣ በሰላም ወደ ሀገሬ መግባት ነው የምፈልገው። በኢትዮጵያ ብር አይከፈልም፣ በዶላር ነው የሚፈልጉት። እዚህ የሚከፈለውን ብር ትኬት ራሴ ነው የምቆርጠው እና ጨለማ ውስጥ ነኝ ያለሁት ቤቲ። እባክሽን ማለት ጓደኝነት ማለት በረሃ ላይ መጣል አይደለም። ያለፈውን ጊዜ አስታውሺ ማለት ጓደኛዬ ብዬ ነው ያመንኩሽ። እንዴት እንደዚህ አይነት ነገር ታረጊያለሽ? እና በቃ ምንም ልልሽ አልችልም። እውነት 1 ወር ያረቀስኩትማ ይበቃኛል። እና ይሄንን ቪዲዮ ታይዋለሽ በእርግጠኝነት። በቃ ብሩን ስጪኝ ወይም ብሩን ለአንድ ሰው ላኪልኝ በምታውቂው ሰው። እኔ ከዚህ ውስጥ ልውጣ።